يهاجرنا حزب هلونا والتال هونو ارسو ادرو مرتامانت يمنغست يغباط اقربوت وساني مهونو نايطيايقم بتليم دغمو اجو انديز تدرغو لبادمو يتغراي ارسو ادر باللفوت امتات سايسن فياطاون مرتون لماكاكاس باللو يسلام اير تاترو بمتغات لقطاي امت يمرت زمن تسفا بيسنقم تاديا باهونو وقت يقربلاچو يمادابري اقربوت فلاغوتاچون يمايركا كمهونم باشاغر واغاوم يا ارسو ادرو اهوناو هنيتا يماكل ايدلم سيلو بغانتا افشوم وردا يبو ከተቀበለ አርሶ አደሮች ይናገራሉ ዳበሪ ያለው ተባህልና መጽና ንህና ተመዝግብና የዘነበርና ለሐደ ገባር 50 ኪሎ ተስሪኹም ተባህል ተጽንዕናና መጽና መዳበሪ ያለ ተብለን ነበር የመጣ ነው 50 ኪሎ ይሰጣል ነበር የተባለው ነገር ግን 25 ኪሎ ነው እየተሰጠ ያለው ከመርታችን ስፋት አንጻር ሲታይ በጣም አነስተኛ ነው ድሮ በመርታችን ልክ እየወሰድን ነበር በተጨማሪም ዋጋው በጣም ውድና ካቅም በላይ ነው እየተሸጠ ያለው ማዳበሪያ በቂ አይደለም የመጣ ማዳበሪያ በቃ አይደለም ምክንያቱም ዋጋውና የመጣ ማዳበሪያ ተመጣጣኝ አይደለም በጣም አነስተኛ ነው ምክንያቱም ለ25 ኪሎ ማዳበሪያ ስንት ይከፈለዋል መሰለህ 1473 ብር ይሄንን እየተከፈለ ነው የሚሰጠው ያለ ለኩምታል 6000 ማለት ነው የተወሰነ ፐርሰንት አለው የሚቀንስ ከ6000 እንጂ 6000 ነው ማለት ነው በጣም ከቢድ ነገር ይነና በጣም ከባድ ነገር ነው ያለብን ጥቅም የማይፈልግ የለም ነገር ግን የትግራይ ህዝብ ብዙ ውድ መስለ ደረሰበት ማዳበሪያው በነጻ እንደሚመጣ ነበር የምናቀው አሁን ግን በገንዘብ እየተባለን ነው ከአቅማችን በላይ የሆነ ገንዘብ እንድንከፍል እየተደረግን ነው የመኖር አለኝታና ለብዙሃኑ መጋቢ ፍጡር እንደሆነ ለሚታመንለት አርሶ አደሩ ለ2016 ዓመተ ምህረት የምርት ዘመን ለሚጠበቀው ምርት ወሳኙ ጊዜ አሁን ብቻ እንደሆነ ይገለጻል አሁን ያጋጠመው የማዳበሪያ እጥረትና የዋጋ ንረት ካልተፈታ ደግሞ የቀጣይ ዓመት ህይወታቸውም አደጋ ላይ የመቀጠሉ ጉዳይ ሳይታለም የተፈታ በመሆኑ መፍትሄ ከመንግስት እንሻለን ይላሉ እተጸገምና ችግራችን እየተከታተለ መንግስት መፍትሄ ሊሰጠን ይገባል ጸገምዚ ዳሰናሎ ትግራይ ዳ በምንታ ይተደግፉ ችግር እየደረሰብን ነው ትግራይ ታዲያ በዚህ ካልተደገፈች በምን ትደገፋለች የወደመ አከባቢ ስለሆነ ድጋፍ ሊደረግልን ይገባል እስካሁን ምንም ድጋፍ አላገኘንም የትግራይ ግዚያው መንግስት ሊተባበረው የሚገባው በአቅም መሰረት የትግራይ ህዝብ ብዛትና የሚያስፈልገውን የመደመሪያ ብዛት ግምት አስገብቶ መላክ ህዝቡ ደግሞ በደንብ እንዲገለገል ማለት ነው የፌደራል መንግስቱም የሚያደርገው ያለ ጥሩ ነው የሚል እምነት አለኝ ግን መጨመር አለበት ተራራቶ ከጊዜው አስተዳደር የትግራይ አስተዳደር ማኔጅመንት ተራራቶ ማዳበሪያ እንዲጨመር ማድረግ